Hey, what's up? እንዴት ናችሁ? እንኳን ወደ ሄኒ አልፋ ፊትነስ ባይ ሄኒ ፔጅ መጣችሁ። እንኳን ደህና መጣችሁ። በጣም ነው ማመሰግነው። ሁሌ እናንተን ሳላመሰግን አላልፍም። የእናንተ ኮሜንት፣ የእናንተ ሼር በማድረግ እናንተ ላይክ ምታደርጉልኝ እኔን በጣም እያበረታታኝ ለኔ እንደ ኤክስትራ ነዳጅ ሆነ። የራስ የሆነ ነዳጅ አለኝ፣ የራስ የሆነ ፐርፐዝ አለኝ። ኢትስ አ ፋክት። ግን እናንተ ደግሞ ስታዩልኝ፣ ሼር ስታደርጉልኝ፣ ኮሜንት ላይክ ስታደርጉልኝ ደግሞ በጣም ነው ደስ የሚለኝና ስላስደሰታችሁኝ እግዚአብሔር እናንተን ያስደሰታችሁ በጣም ነው ማመሰግነው። እንግዲህ ፓርት 2 ላይ መተናል። የባለፈው ቪዲዮ ላይ እንግዲህ እንዳየነው ጾምና ስፖርት እንዴት ላስኪዶ የሚል ነበር ትልቁ ርዕሳችን። አሁን ደግሞ ምን አይነት ወርክአውት ልስራ ነው ዛሬ ደግሞ የምናወራው። ከዛ እስከመጨረሻ ጠብቁኝ እንዳላንዛዛባችሁ። ሚረዝም ከሆነ ቪዲዮ ሚረዝምብኝ ከሆነ ካልሆነ ደግሞ የአመጋገባችንም ነገር ደግሞ ሞር ዲቴል እናወራለን። ስለዚህ ዛሬ የማወራችሁ ምን መሰላችሁ? ይቅርታ ጋይስ፣ አንዴ በጣም ውሃ ለምን አልጠጣ? ውሃ ይዤ ልምጣስ? ውሃ አልጠጣ። ኦኬ፣ እንግዲህ ውሃ ይዤ መጥቻለሁ። ውሃ ኢዝ ቨሪ አሜዚንግ። ውሃ ዲሃይድሬት አድርጉ። አሁን ትንሽ ጾም ላይ ነው የምንቸገረው፣ ግን ባለን ሰዓት ላይ ባለን ዊንዶ ላይ ምግብ በምንመገብበት ዊንዶ ላይ መብላት እንችላለን፣ በዛ ሰዓት ላይ መጠጣት እንችላለንና ስለዚህ ዛሬ እንግዲህ ከሚባለው በላይ በጣም ደክሞኛል፣ ግን ለእናንተ ይህንን ኢንፎርሜሽን ሳልናገር አልተኛም ብዬ ነው። ኦልሞስት ሰዓቱ ድንድንድንድንድንድ አሳያችኋለሁ ሰዓቱን በኋላ። የኦልሞስት 5 ሰዓት ሊሆን ነው እንግዲህ። ኦኬ እንግዲህ ስለዚህ ሶሪ እንግዲህ ምን አይነት ወርክአውት ነው ማድረግ ያለብኝ? መጀመሪያ እኔ ልንገራችሁ፣ ከተመቻችሁ ከኔ ጋር የኔን ማድረግ ትችላላችሁ። ዴይሊ ፖስት ለማድረግ ሞክራለሁ። በሳምንት 3 ቀን ነው መስራት ያሰብኩት እንደ ፈጣሪ ፍቃድ። ሰኞ፣ ሮብ፣ አርብ ነው የምሰራው ትክክለኛ ወርክአውቴን የምሰራው። ቦዲ ስፕሊቶቹን ይህን ያህል አልበትናቸው፣ ስፕሊት አላረጋቸውም። እንዴት መሰላችሁ ማድረገው? የመጀመሪያው ቀን ፉል ባዲ ሰራለሁ፣ አፐር ባዲ ሰራለሁ፣ ከዛ ሎወር ባዲ ሰራለሁ። ሰኞ ፉል ባዲ ሰራለሁ፣ ሮብ አፐር ባዲ ሰራለሁ፣ አርብ ላይ ደግሞ ሎወር ባዲ ሰራለሁ ማለት። ስለዚህ ፉል አፐር ሎወር አድርጌ ነው የምሰራው ማለት ነው። ስለዚህ ቅዳሜና እሁድ ላይ ኢነርጂ ካለኝ ጊዜ ካለኝ ምን አረጋለሁ መሰላችሁ? አክሰሰሪ ሙቭመንቶችን እሰራለሁ። አክሰሰሪ ሙቭመንቶች ምን መሰላችሁ? ወይ አክሰሰሪ እንቅስቃሴዎችን ምን አይነት ነው የምሰራው? ለምሳሌ ዊክ ፖይንት ላይ ሜይ ቢ አብሴ ሊሆን ይችላል። አብሴን ለማጠንከር እሰራለሁ። ሲክስ ፓክ መሰሌን ዲቨሎፕ ለማድረግ እኔያው የምሰራው ሲክስ ፓክ መሰሌን ከት እያረኩኝ ስለሆነ ሲክስ ፓክ መሰሌን ዲቨሎፕን ለማድረግ እሱን እሰራለሁ። ካፌ ላይ መስራት እፈልጋለሁ። ባይሴፕሴ ላይ መስራት እፈልጋለሁ። ስለዚህ እነዚህ 3ቱን እንቅስቃሴ ወስድና ደግሞ ቅዳሜና እሁድ ላይ በኦርቶዶክስ ሃይማኖት ስለሚበላ እስከ 3-4 ሰዓት ከቅዳሴ በኋላ ስለሆነ እሱን እሰራለሁ። ለሙስሊም እህቶች ወንድሞቼ ደግሞ አለቀ፣ በቃ አርብ ላይ ትጨርሳላችሁ። ቅዳሜና እሁድ እረፉ። ከዛ ሰኞ ደግሞ በአዲስ ኢነርጂ ሰኞ፣ ሮብ፣ አርብ እያረጋችሁ መስራት ትችላላችሁ፣ ለሙስሊም እህት ወንድሞቼ ማለት ነው። ስለዚህ እንግዲህ እንደምናውቀው ደግሞ በሙስሊም እምነት መሰረት ደግሞ ስጋም እንቁላልም ይበላል። ስለዚህ እናንተን መመክራችሁ ሃይ ፕሮቲን ዳይት ውስጥ ለመግባት ሞክሩ። አሁንም ግን የምነግራችሁ ፕሊስ እንዳታጋጩኝ ከየትኛው ነገር ጋር ጾም ነው የሚቀድመው። መንፈሳዊ ሃይማኖታችን ይቀድማል። ሁላችንም ያመንበት ለምን በዚህ ጣት አናምንም? ላመንበት ነገር መስጠት ያለበትን ነገር ግን እንደ ላይፍ ስታይል ፕላስ ስለሆነ ስፖርት ወይም ላይፍ ስታይል ስለሆነ ፊትነስ እሱን ለማድረግ ግን እነዚህን ነገሮችን ማድረግ እንችላለን ማለት ነው። ስጋ ነው የሚጾመው ምናምን እሱን እናንተና እሱ ፈጣሪያችሁ ስለምታውቁት እኔ ይህንን ነገር ስለማላቅ አላወራችሁም። ስለዚህ እንግዲህ ስፖርታችን የምንሰራው ይሄን ይመስላል። ምን አይነት ወርክአውት ልስራ? ለምሳሌ ሰኞ ፉል ባዲ ነው የምሰራው ብያቸዋለሁ። ስለዚህ የሰኞን ፉል ባዲ ኔክስት ወርክአውት ላይ በሚገርም ቀረጻ ይዤላችሁ እመጣለሁ። ሮብ ላይ ደግሞ ምንድን ነው የምሰራው? አፐር ባዲ ብቻ ነው። በአፐር ባዲ በአንድ ሰዓት ውስጥ ባይሴፕስ፣ ትራይሴፕስ፣ ቸስት፣ ሾልደር፣ ባክ አብስ እንዴት ነው አታክ ማድረገው የሚለውን ምን ያህል ደቂቃ ይበቃኛል፣ የወርክአውት ሰሌክሽናችንስ እንዴት ነው የሚለውን በዩቲዩብ ቪዲዮ በዚሁ ቻናል ላይ ይዤላችሁ እመጣለሁ። ሼር፣ ላይክስ፣ ኮመንት ማድረጋችሁን እንዳትረሱ። የቤል ምልክቷንም እዚህ ጋር መጫን ትችላላችሁ። ወርክአውቱ ወዲያው እንደተፖሰተ እንዲደርሳችሁ እመኑኝ፣ ትለወጡበታላችሁ። እንግዲህ የፓርት ቷችን ይህን ይመስላል። በፓርት ስሪ ደግሞ ዋት ካይንድ ኦፍ ፉድ ሺድ አይ ኢት ስፔሻሊ ለኦርቶዶክስ እምነት ተከታዮች የስጋም ወይም የእንቁላል ወይም
ምንድነው የሚባለው የወተት አስተዋጽኦን ነገሮችን ስለማንጠቀም የነሱን ደሞ ይጀላቹ እመጣለው ፕላስ ደሞ ሙስሊም እህት ወንድሞቼ ደሞ እናንተ ደሞ ስለምትበሉ ምን አይነት ምግብ እንበላለን የሚለው ደሞ በፓርት 3 ቪዲዮ ላይ ይጀላቹ እመጣለው ከእናንተ አንድ ነገር ብቻ ነው የምጠብቀው ላይክ ሼር ኮሜንት ሰብስክራይብ በማድረግ ነው የምትፈልጉ ጥያቄ ካላችሁ ጠይቁኝ የዚህን ቪዲዮ ጥያቄዎችን ማይቼ የተነሱትን ጥያቄዎች እዛ ላይ ለመመለስ ያቅሜን እጥራለው እኔ at the end of the day እኔ ብቻ ባልሆንም እኔ ከሌለው ሰርዶይብ ቀል ሳይሆን at the end of the day fitness እንዲያድግ fitness and the lifestyle እንድታደርጉት ጤናችሁን እንድትጠብቁ health is wealth የሚባለው ሜንታሊቲ ጭንቅላታችሁ ላይ እንድትተክሉ ነው የምፈልገው ስለዚህ በእኔ በኩል በጣም ይመቻችሁ እወዳችኋለሁ አከብራችኋለሁ ሄኒ ነኝ peace out